አሁንም ወደፊት የቀረ ነገር ምንድን ነው? ትንሽ የሰርከብስ ተማሪዎች የሚመገቡት ምግባቸው አልተዘጋጀም። በራሳቸው ጥረት ነው የሚኖሩት። እንግዲህ መጀመሪያ መጠለያው መቀመጫው ይብሳል በማለት እንግዲህ ቤቱ ተሰርቷል። ከዚህ በመቀጠል ደግሞ እንግዲህ አቅም ቢኖር እግዚአብሔር ቢፈቅድ ደግሞ በዚህ በምግባቸው ዙሪያ ደግሞ እንደ አንዳንድ የሚራዳ ሰው ቢኖር በጣም ደስ ይለናል እና አሁን ግን በጣም ደስታችን ከምንም በላይ ደስታችን በእውነት ከዚያ ፍሳሽ ከዚያ እንዲያው ከዚያ ሁሉ መከራ ወጥተን እዚህ በመግባታችንና ትምህርቱን በማካሄዳችን በጣም ደስ እያለን ነው እና በጣም እናመሰግናለን። በውጭም በውስጥም ያሉትን ወንድሞቻችንን፣ ኤርትራውያንን፣ ኢትዮጵያውያንን በዚህ ሁሉ የተሳተፉትን ሁሉ እግዚአብሔር አምላክ ይጠብቅልን ብለን እናመሰግናለን። የኔታ አንድ ነገሩን በሚገባ ከመጀመሪያ እስከ መረሻ ድረስ ያለውን ነገር ነግረውናል። ያው ብዙ ጭንቅ ብዙ መከራ ነበረ። ያ ሁሉ አልፎ አንድ ተማሪ ወደ ተራራም ሆነ ወደ ዱር ሂዶ እንጨት ቆርጦ ሳር አጭዶ በሚመጣበት ጊዜውን ለትምህርትና የመጽሐፍ ማጽኛ አድርጎታል ማለት ነው በአሁኑ ጊዜ። ስለዚህ በጣም ከልብ ምስጋናችን ከልብ እናደርጋለን እና አሁን ደግሞ ድጋሜ ይህንን ስለተቀበላችሁልን ጥያቄያችን ወይም ደግሞ ምስጋናችን እናመሰግናለን። ሌላው ጥያቄ ደግሞ ምንድን ነው? ተማሪው እንዴት ይማራል? የተማሪው ቁጥር ሳይሆን ያነሰው እንዴት ነው? ወዴት ሂዶ ነው የሚለውን የኔታ ይገልጹልናል። አዎ እንግዲህ ተማሪ በአሁኑ ሰዓት እንግዲህ ቀደም ሲል አባቶቻችን ወጠው ወርደው እንግዲህ ልመናውም ሁሉም አለ። በአሁኑ ሰዓት ትንሽ ልመና የሚባለው ነገር ሰው እንትን እያለው ነው። ሰርታ አትበላም ወይ እያለ ለምኖ የሚበላ ሰው የለም። ድሮ አባቶቻችን ለምነው ነበር የሚማሩት። አሁን ግን ይህን ልመናው ሁሉም በመሳቀቅ በጀት ካለበት እንጀራ ካለበት ጉባኤው አልጋቤቱ ሁሉ ከተመቻችበት ነው ተማሪ የሚሄደው እና ብዙ ጊዜ እንኳን እዚህ እየገቡ እየወጡ የሄዱ ብዙ ተማሪዎች አሉ። ቦታው እንግዲህ ያልተመቻቸ በመሆኑ እንግዲህ አሁን እግዚአብሔር ይመስገን ቤቱ ተመቻችቷል። ከዚህ በኋላ ግን ሰርከ ህብስቱ ምግቡ ከተያዘላቸው ትምህርቱ በጣም ጥሩ ሂደት ላይ ገዳም እንደመሆኑ የሚያዩት ነገር የለም። ሁሉም ጫካ ነው የሚውሉ። ጥናቱም ጥሩ ነው። ትንሽ ህሊናቸውን የሚሰርቅ ግርግር፣ ጫጫታ ምንም ነገር ስለሌለ ይሄ ቦታው ለማጥናትና እንደው ፍሬ ነገር ይዞ ለመውጣት ጥሩ ነው ቦታው በእውነት ገዳም እንደመሆኑ እና ትንሽ ተማሪ የቀነሰብን በዚህ በምግቡ ባለመመቻቸቱ ምክንያት ነው። ወደፊት እንግዲህ እግዚአብሔር እንደው የፈቀደላቸው እግዚአብሔር የጠራቸው ሰዎች ቢኖሩ በዚህ ቢራዱን ደስ ይለናል። አሁን ባለው ነገር ግን በጣም ደስተኛ ነን፣ ደስተኛ ነን፣ ባለው ነገር ሁሉ ደስተኛ ነን። አሁን ለዛሬ ግን ያው በክብረ በዓል አንዳንድ ወንድሞቻችን ይህንን የሚቀርጹ ወንድሞቻችን ስለመጡ ነው ዛሬ ያደረግነው እንጂ ተማሪ ዛሬ ያው ከግማሽ በላይ ተማሪ ለበዓል ስለወጣ ተማሪ የለም። ግን ያለኖችን ይዘን ያሉትን ይዘን ነው እንግዲህ ዛሬ ይህንን መርሃ ግብር ያካሄድ ነው እና በጣም ትልቁ ነገር እንግዲህ የጉባኤ አምላክ ይጠብቅልን። እንዲያው በእውነት ያሉትን ሁሉ እግዚአብሔር ስራቸውን ይባርክልን እንላለን። እንግዲህ እንደ ማጠቃለያ መልእክት ነው፣ አሁን የማጠቃለያ መልእክት ነው ሁኔታ የሚሰጡን ያለውን ሁሉ እንግዲህ ሲነግሩን ቆይተዋል። ያው ተማሪውም አሁን ወደ በዓል የሚሄድበትን ትራንስፖርት አጥቶ ሊሆን ይችላል። እንደገና ደግሞ ከቤተሰብ ጋር የቤተሰብ እጦትም ሊሆን ይችላል። በዚያም በአንዳንድ በሁለቱ ምክንያት እዚህ የተወሰኑ ተማሪዎች ቀርተዋል እና ያው ለወደፊቱ የሚቻል ከሆነ ቢያንስ ለዚህ ቤተ ጉባኤ ቢያንስ ያው አልጋም ሆነ ፍርናሽም ሆነ ቤቱ ከተሰራ የግድ ያስፈልጋል። እነዚህ ደግሞ ያው ምናልባት እንደው ችሎታ ቢኖር እነዚህ ቢሟሉ በጣም ፍላጎታችን ነው እና እንደ አጠቃላይ እንግዲህ ጠቅላላ አድርገው የኔታ ገሪማ ያው ከልብ ያለውን ምስጋና እና ከወደፊትም ደግሞ ያለውን ከጎናችን እንዳይርቁን የሚለውን መልክ ደግሞ ይሰጡናል። አጠቃላይ ናው እንግዲህ ዛሬ ለዚህ የቀሩት ሳይሄዱ የቀሩት ተማሪዎች በሀገር ርቀት ብዛት እንግዲህ በሀገር ርቀት ያሉት በክፍለ ሀገር በርቀት ሀገር ያሉት ናቸው ብዙ ጊዜ ወደዚህ የቀሩት እና እንግዲህ ያው ገዳሙ ሁሉንም ሸፍኖ ስለሚኖር ገዳሙ ዝክር በመሳተፍ ነው እንጂ ቤተ ጉባኤ ላይ የተዘጋጀ ነገር የለም። ብዙ ጊዜ መጽሐፍ ቤት በተለያዩ ገዳማትም ሆነ አድባራት መጽሐፍ ቤት ላይ በአንዳንድ በጎ አድራጊዎች እንግዲህ በሚልኩት እርድ እየተደረገ በግ እየታረደላቸው ከብት እንደየ እንትኑ እየተደረገ ነው የሚውለው። እዚህ ግን ያው ምንም ነገር የሚረዳም ሰው ስለሌለ እንግዲህ በገዳሙ ነው ያው እንደ ነገር ሆኖ ተሸፍነው የዋሉት እና ግን ለወደፊቱ ያው ያለውን ነገር
በእያንዳንዱ አልጋም ሆነ እንደው በዚህ በመግቡም ሆነ አንዳንድ ነገር ቢደረግ ሰርከብስቱ የምግቡ ሰርከብስቱ በጣም አስፈላጊ ስለሆነ ለወደፊት ይሄ ቢታሰብበት በጣም ጥሩ ይሆናል ብለን አስባለንና ለጊዜው ግን ለሰሩልን ስራ እግዚአብሔር ይጠብቅልን የጉባኤ አምላክ በእያሉበት ስራቸውን ሁሉ ቀና ያድርግልን ነው የምንለው ምስጋናችን